ከቅርብ ጊዜ ወዲህ የመኪና ገበያው ላይ በዛ ያሉ አዳዲስ ብራንዳቸውም ለየት ለየት ያሉ መኪኖች ገበያውን እየተቀላቀሉ ይገኛሉ። በዚህ ምክንያትም በገበያው ውስጥ የሚገኙ ተሽከርካሪዎች ዋጋ እየቀነሱም ይገኛሉ። በዚህ ሳምንት የዋጋ ቀናሽ ካሳዩት መካከል ከግማሽ ሚሊየን ብር በላይ የዋጋ ቀናሽ ያሳየው የ2024 ሞዴል ቼሪ icar EQ3 ተሽከርካሪ ነው። የተሽከርካሪ ቦዲ ታይፑ SUV የሚባል ሲሆን 5 የሚጫን አቅም አለው። የተሽከርካሪ ላይ የተገጠመለት የኤሌክ ሞተር 250 የፈረስ ጉልበት ማመንጨት የሚችል ሲሆን የተገጠመለት ባትሪም ባለ 7 ኪሎዋት አወር ባትሪ ተገጥሞለታል። መኪናው በአንድ ጊዜ ቻርጅ 501 ኪሎ ሜትር የመጓዝ አቅም ያለው ሲሆን የመኪናው ድራይቭ ታይፕ ኦል ዊል ድራይቭ ነው። የተሽከርካሪ ከመሬት ያለው ከፍታ 190 ሚሜ ሲሆን መኪናው ያለፈው ሳምንታት ለገበያ በቀረበበት ጊዜም የወጣለት የመሸጫ ዋጋ ወደ 6 ሚሊዮን አካባቢ ነበር። በዚህ ሳምንት ግን የወጣለት የመሸጫ ዋጋ በ5 ሚሊዮን 100 ሺህ ብር ለገበያ ቀርቧል። ሌላኛው ተሽከርካሪ ደግሞ የ2023 ሞዴል ቻንጋን ቢንቢን ኢስታር ተሽከርካሪ ነው። የተሽከርካሪ ቦዲ ታይፑ ሃችባክ የሚባል ሲሆን 5 የመጫን አቅም አለው። የተሽከርካሪ ላይ የተገጠመለት የኤሌክ ሞተር ደግሞ 75 የፈረስ ጉልበት ማመንጨት የሚችል ሲሆን የመኪናው ድራይቭ ታይፕ ፍሮንት ዊል ድራይቭ ናቸው። የተሽከርካሪ ቶፕ ስፒዱ 101 ኪሎ ሜትር በሰዓት ሲሆን የመኪናው ባትሪ ካፓሲቲ ባለ 31 ኪሎዋት አወር ባትሪ ተገጥሞለታል። በአንድ ጊዜ ቻርጅ 300 ኪሎ ሜትር የመጓዝ አቅም ያለው ሲሆን የወጣለት የመሸጫ ዋጋም በሳምንት በ1 ሚሊዮን 690 ሺህ ብር ለገበያ ቀርቧል። ከነዚህ መኪኖች ተጨማሪ በዚህ ሳምንት በአይነቱ ለየት ያለ ነዳጅ ጨመረ አልጨመረ እንዲሁም መብራት ጠፋ አልጠፋ እያለ ያለ ሐሳብ የምንጠቀምበት አዲስ ተሽከርካሪ ለገበያ ቀርቧል። ኢትዮጵያ ውስጥ ከቅርብ ጊዜ ወዲህ በነዳጅ የሚሰሩ ተሽከርካሪዎች ወደ ሀገር እንዳይገቡ እንደተከለከሉም ይታወስ ነው። ይህም ተከትሎ ቁጥራቸው በዛ ያሉ የሃይብሪድ መኪኖች ወደ ሀገር እየገቡ ይገኛሉ። ከነዚህ መኪኖች መካከልም በአንድ ጊዜ ቻርጅ እንዲሁም ነዳጁን ፉል አድርገ ነው ከ1000 ኪሎ ሜትር በላይ መጓዝ የሚችል ተሽከርካሪ ወደ ሀገር ገብቷል። ይህም ተሽከርካሪ BYD Distroyer 05 ይባላል። መኪናው ከ2022 ዓ.ም ጀምሮ በቻይና እየተገጣጠመ ለገበያ የሚቀርብ ሲሆን ቦዲ ታይፑም 5 ሰው መጫን የሚችል ሲዳን ተሽከርካሪ ነው። ይህ ተሽከርካሪ አጠቃላይ ርዝመቱ 4.7 ሜትር ሲሆን ስፋቱ ደግሞ 1.7 ሜትር ነው። እንዲሁም ቁመቱ 1.4 ሜትር ነው። ከ2024 ዓ.ም ጀምሮ ከቻይና በተጨማሪ በኡዝቤኪስታን እየተገጣጠመ ለገበያ የሚቀርበው ይህ ተሽከርካሪ ከቻይና በተጨማሪም በብራዚል እና በሜክሲኮ BYD ኪንግ በመባል በስፋት ለገበያ እየቀረበ ይገኛል። መኪናው BYD ከሚያመርታቸው የሃይብሪድ መኪኖች መካከል አንዱ ሲሆን ይህም ተሽከርካሪ ከBYD ሶንግ DMI ጋር ተመሳሳይ የሆነ DMI የሚባል ሲስተም ተገጥሞለታል። DMI ማለት ዱዋል ሞድ ኢንተለጀንት ማለት ነው። መኪናው በነዳጅ እንዲሁም በኤሌክትሪክ ብቻ መጓዝ የሚችል ሲሆን ይህም የሚወሰነው በአሽከርካሪው ነው። በነዳጅ የሚሰራው ሞተሩ እዚህ መኪና ላይ የተገጠመለት ባለ 1.5 ሊትር አራት ሲሊንደር ሲሆን 108 የፈረስ ጉልበት የማመንጨት አቅም አለው። በኤሌክትሪክ የሚሰራው ሞተሩ ደግሞ ሁለት አይነት አማራጮች አሉት። እነሱም ባለ 67 የፈረስ ጉልበት ማመንጨት የሚችል እና ባለ 86 የፈረስ ጉልበት ማመንጨት የሚችሉ ናቸው። በነዳጅ የሚሰራው እና በኤሌክትሪክ የሚሰራው ሞተሩ በአንድ ላይም ከ175 የፈረስ ጉልበት እስከ 195 የፈረስ ጉልበት የማመንጨት አቅም አላቸው። ይህም ጉልበቱ መኪናው ማንቀሳቀስ የሚችለው በፊተኛው ጎማዎቹ አማካኝነት ሲሆን የመኪናው ድራይቭ ታይፕ ፍሮንት ዊል ድራይቭ በመባል ይታወቃል። ከ0-100 ኪሎ ሜትር በ7.9 ሰከንድም የተሽከርካሪ መድረስ ይችላል። በኤሌክትሪክ ብቻ በሚጓዝበት ጊዜ የተሽከርካሪ ላይ የተገጠሙለት ሁለት አይነት የባትሪ አማራጮች አሉት። እነሱም ባለ 8 እና ባለ 18 ኪሎዋት አወር ባትሪ ናቸው። በአንድ ጊዜ ቻርጅም ባለ 8 ኪሎዋቱ 55 ኪሎ ሜትር የመጓዝ አቅም ያለው ሲሆን ባለ 18 ኪሎዋቱ ደግሞ 120 ኪሎ ሜትር ድረስ የመጓዝ አቅም አለው። የኤሌክትሪኩም እንዲሁም የነዳጅ ሞተሩ በአንድ ላይ በሚሰሩበት ጊዜ ደግሞ መኪናው በአንድ ጊዜ ከ1000 ኪሎ ሜትር በላይ በአንድ ጊዜ ነዳጅ እንዲሁም ቻርጅ የመጓዝ አቅም አለው። የመኪናው የከለር አማራጮች እንደ ሰው ፍላጎት የተለያዩ የከለር አማራጮች አሉ ሲሆን እነሱም በነጭ፣ በጥቁር፣ በግሬ እና በብሉ ብላክ አማራጮች አሉት። የመኪናው የውጭ ገጽታ በምንመለከትበት ጊዜ ዲዛይኑ ከቮልስቫገን ፓሳት እንዲሁም ከኪያ K5 ጋር የሚመሳሰል ነገር አለው። ከፊት ለመኪናው ለየት ያለ ውበት ያጎናጸፈውም ለየት ያለ ዲዛይን ያላቸው ኤልኢዲ መብራቶች የተገጠሙለት ሲሆን እላዩ ላይም በጣም የሚያምር ዴይታይም ራኒንግ ላይት ተገጥሞለታል። እዚሁ የፊተኛው ገጽታ ላይ የምናገኘው ደግሞ ሌላኛው ነገር ተለቅ ያለ ግሪል ነው። ይህም ግሪል ከቢዋይዲ ፍሪጌት 07 ጋር የሚመሳሰል ነው። በአንድ ጊዜ ቻርጅ እና ፉል ነዳጅ አድርገን ከ2100 ኪሎ ሜትር በላይ መጓዝ የሚችለውን የቢዋይዲ ፍሪጌት 07 ተሽከርካሪ ሪቪው ያላያችሁ ካላችሁ ሊንኩን ከላይ አስቀምጥላችኋለሁ። እዚሁ የመኪናው ግሪል ላይ ከስር ፓርኪንግ ሴንሰሮች እና ካሜራዎችን እናገኛለን። መኪናው የተገጠመለት ቸርኬ በምንመለከትበት ጊዜ ደግሞ ከ17 ኢንች እስከ 20 ኢንች ያለው ቸርኬ አማራጮች ያሉ ሲሆን የመኪናው ፍሬን ሲስተም ደግሞ አራቱም ጎማዎች ላይ ዲስክ ተገጥሞለታል። አራቱም ጎማዎች ላይ ዲስክ ፍሬን መገጠሙ መኪናው በአጭር ርቀትም ፍሬን መያዝ የሚያስችለው ፊቸሩ ነው።
ወደ መኪናው ስፖኪዮ ስንሄድ መኪናው የተገጠመለት ስፖኪዮ ከቦዲው ከደር ጋር ተመሳሳይ ከለር ያለው ስፖኪዮ የተገጠመለት ሲሆን ኤሌክትሪካሊ የሚታጠፍ እንዲሁም የሚዘረጋ ነው። ይህ ስፖኪዮ ከሌሎቹ መኪኖች ላይ ከመናገኛቸው ስፖኪዮች ትንሽ ለየት ያለ ነገር አለው። ይህም ነገር የምትጠቅሙ የመኪናውን ቁልፍ በማንይዝበት ጊዜ በካርዱ ብቻ በመጠቀም ወደ መኪናው ውስጥ ለመግባት የሚያስችለን ነው። ካርዱን ካልያዛችሁ ደግሞ የመኪናውን ቁልፍ ኪሳችሁ ውስጥ ብቻ ከያዛችሁ ወደ መኪናው ስትጠጉ የመኪናው በሮች ወለል ብለው ይከፈትላችኋል። ቀደም እንዳየነው መኪናው በኤሌክትሪክ እንዲሁም በነዳጅ የመጓዝ አቅም አለው። ነዳጅ ለመሙላት ሆነ ቻርጅ ለማድረግም የነዳጅ ለመሙላት በግራ በኩል ያለውን የነዳጅ መሙያ የምንጠቀም ሲሆን በቀኝ በኩል የምናገኘው ደግሞ መኪናውን ቻርጅ የምናደርግበት ነው። መኪናውን ቻርጅ ለማድረግ በፋስት ቻርጀር በ25 ኪሎዋት ከ30 መቶ ለመድረስ በ25 ደቂቃ ውስጥ ፉል ማድረግ ይችላል። ወደ መኪናው የኋላ ገጽታ ስንሄድ የመኪናው የኋላ ገጽታ ቀለል ያለና የሚያምር ገጽታ ያለው ሲሆን እዚሁ የኋላ ገጽታው ላይም ፓርኪንግ ሴንሰሮች እንዲሁም ካሜራውን እናገኛለን። እዚሁ እንዳለን የኋላ እቃ መጫኛውን እንመልከት። የኋላ እቃ መጫኛው እስከ 450 ሊትር የሚያህል እቃ የመያዝ አቅም ያለው ሲሆን ለሲዳን መኪናም በቂ የሚባል ቦታ አለው። ወደ መኪናው ውስጥ ገጽታ ስንገባ የመኪናው ውስጥ ገጽታ ላይን ማራኪ እና የሚያምር ገጽታ ያለው ሲሆን ገጽታም ሰፋ ያለና የተለመደውን የቢዋይዲ ገጽታን ይዞ የቀረበ ነው። ውስጣዊ ከለሩ የተለያዩ የከለር አማራጮች አሉት። እነሱም በጥቁር እንዲሁም በነጭ ናቸው። የመኪናው ወንበሮች ከፍተኛ ምቾት ያላቸው ስፖርታዊ ገጽታ ያላቸው ወንበሮች የተገጠሙለት ሲሆን እነዚህንም ወንበሮች አጀስት ለማድረግ ኤሌክትሪካሊ አጀስተብል ናቸው። እንደ ቁመታችሁም ከስር የሚገኙትን በተኖች አማካኝነት አጀስት ማድረግ ትችላላችሁ። ለቁመታችሁ አጀስት ማድረግ የምችሉት ወንበሩን ብቻ ሳይሆን በሌዘር የተሸፈነ መሪውንም አጀስት ማድረግ ትችላላችሁ። የተሽከርካሪ ላይ የተገጠመለት መሪ በሌዘር የተሸፈነ መልቲ ፈንክሽናል መሪ የተገጠመለት ሲሆን እዚሁ መሪ ላይ የተለያዩ በተኖች እናገኛለን። እነዚህም በተኖች በግራ በኩል የምናገኘው የኩርስ ኮንትሮል መቆጣጠሪያ፣ የ360 ዲግሪ ካሜራ መቆጣጠሪያ እንዲሁም ስክሪኑን ወደ ላይ እንዲሁም ወደ ጎን ማድረግ የሚያስችለን መቆጣጠሪያ ነው። በቀኝ በኩል ደግሞ የኦዲዮ መቆጣጠሪያውና ድራይቨር ዲስፕሌዩ ላይ የሚገኙትን የተለያዩ ፊቸሮች መቆጣጠር የሚያስችለን ነው። እዚህ መኪና ላይ የተገጠመለት ድራይቨር ዲስፕሌይ ባለ 8 ኢንች ዲጂታል ስክሪን የተገጠመለት ሲሆን ይህም ስክሪን ላይ ስለ መኪናው አስፈላጊ የሚባሉትን መረጃዎች በሙሉ ለአሽከርካሪው የሚሰጥ ነው። ከነዚህ መካከልም መኪናው በምን ያህል ፍጥነት እየተጓዘ እንደሆነ እና ምን ያህል ቻርጅ እንደቀረው ይገልጻል። ከዚህ በተጨማሪ እዚህ መኪና ላይ የተገጠመለት ሌላኛው ስክሪን ደግሞ ባለ 12 ኢንች ኢንፎቴመንት ስክሪን እናገኛለን። ይህ ስክሪን ከፍተኛ ጥራት ያለው ስክሪን የተገጠመለት ሲሆን ይህም ስክሪን ላይ አፕል ካርፕላይ፣ አንድሮይድ አውቶ፣ ናቪጌሽን፣ 3-ምንሳሪ ካሜራ እና የኤሲ መቆጣጠሪያው እናገኛለን። ከኢንፎቴመንት ስክሪኑ ወረድ ስንል ኤሲ ቬንቶች እናገኛለን። ከሱ ወረድ ስንል ደግሞ የተለያዩ እቃ ማስቀመጫዎች ያሉ ሲሆን ከነዚህ መካከልም ካፖለሩ እንዲሁም ተለቅ ያሉ እቃዎችን ማስቀመጥ የሚያስችለን ደግሞ ሴንትራል ካውንስሉ ተጠቃሽ ነው። ከካፖለሩ ጀርባ የምናገኘው ደግሞ የመኪናው ማርሽ ነው። የተሽከርካሪ ላይ የተገጠመለት ማርሽ የሚሽከረከረው ማርሽ የተገጠመለት ሲሆን ይህም ለአጠቃቀም በጣም ቀላል የሚባል ነው። ከማርሹ በግራ በኩል የምናገኘው መኪናው በኤሌክትሪክ ኃይል ብቻ መጓዝ እንዲችል እንዲሁም በነዳጅ እንዲሁም በኤሌክትሪክ አንድ ላይ መስራት እንዲችል የሃይብሪድ ሞድ መምረጫውን እዚህ ጋር እናገኛለን። ከማርሹ በቀኝ በኩል የምናገኘው ደግሞ የቮይስ ኮንትሮል እና የኤሲ ኮንትሮል መቆጣጠሪያውን የምናገኝ ሲሆን ከማርሹ ጀርባ ደግሞ የአውቶ ሆል እንዲሁም የኤሌክትሪካል እጅ ፍሬኑን መቆጣጠሪያ እናገኛለን። የተሽከርካሪ ላይ የተለያዩ ድራይቭ ሞድ መምረጫዎች አሉ ሲሆን እነዚህም ድራይቭ ሞዶቹ ኢኮ፣ ስፖርት እንዲሁም ኖርማል ድራይቭ ሞድ ናቸው። ወደ መኪናው የኋላ ወንበሮች ስንሄድ የመኪናው የኋላ ወንበሮች ሶሶ የመጫን አቅም ያላቸው ሲሆን ሌግሩም እንዲሁም ሄድሩም ላይ ግን ረዣዥም ለሆኑ ሰዎች ትንሽ ያስቸግራሉ። ለኋላ ተሳፋሪዎችም ሁለት ዩኤስቢ ቻርጀር እንዲሁም ሁለት ካፕ ሆልደር ተገጥሞለት እናገኛለን። ይህን ተሽከርካሪ አንድ ጊዜ የነዳጅ ሰልባቲውን ፉል አድርገን እንዲሁም ባትሪውን ፉል አድርገን እስከ 1200 ኪሎ ሜትር የመጓዝ አቅም ያለው ሲሆን መኪናው ይህንን ቪዲዮ በምንሰራበት ጊዜም የወጣለት የመሸጫ ዋጋ በ4,500,000 ብር ለገበያ ቀርቦ እናገኘዋለን። ለዛሬ ይዤላችሁ የቀረቡት መረጃ ይህን ይመስል ነበር። ቪዲዮን ከወዳችሁት ላይክ፣ እንዲሁም ሌሎች ከመኪና ጋር የተገናኙ መረጃዎች መከታተል ፈልጉ ከሆነ ሰብስክራይብ ያድርጉ። በቀጣይ ሌሎች ከመኪና ጋር በተገናኙ መረጃዎች እስከምንገናኝ ድረስ መልካም ሁሉ ተመኘሁ።